በሰረቀው ስልክ ላይ ያገኘውን የሚስጥር ቁጥር ተጠቅሞ በሞባይል ባንኪንግ ከባለ ስልኩ የሂሳብ ቁጥር ወደ ራሱ አካውንት ከ250,000 ብር በላይ ያስተላለፈው ግለሰብ በቁጥጥር ስር ዋለ። ሳጅን ደጀኔ ኡልፋታ የዘገበውን ረዳት ሳጅን አለም ልጅ አለም ዝርዝሩን ያቀርበዋል። ተጠርጣሪው የተጠረጠረበትን ወንጀል የፈጸመው በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው ጉሮ አደባባይ አካባቢ ነው። ግለሰቡ የትራንስፖርት አገልግሎት ፈላጊ በመምሰል በኪሎ ሜትር አገልግሎት በሚሰጥ አንድ ታክሲ ውስጥ በመሳፈር የግል ተበዳይን የእጅ ስልክ በመውሰድ በሞባይል ባንኪንግ ከ250,000 ብር በላይ ወደ ራሱ አካውንት መላኩን ከፖሊስ የተገኘው መረጃ ያመላክታል። የግል ተበዳይ አቶ ቴዎድሮስ የትራንስፖርት አገልግሎት ፈላጊ በመምሰል የቀረባቸው ተጠርጣሪ የሞባይል ስልካቸውን ይዞ በመሰወር ወንጀሉን ሊፈጽምባቸው መቻል ቃሉን ተናግረዋል። ከፒያሳ ነበረ ከስተመር ይዤ ወደ ጎሮ የመጣሁት። ራይድ ትሄዳለ ምናምን አለኝ። የት ነው ቦታው አልኩት። መብራት ኃይል ጋር ነው አለኝ። ስንት ናቸው አልኩት። ማታ እየመሸ ነገር ስለነበረ ስንት ናቸው አልኩት። እንደዚህ እያወራን ባለንበት ሰዓት ነው ጓደኛው በዛ በኩል ገብቶ እጁን እንትን ብሎ ስልኩን የወሰደው። ጠዋት ቴሌ ሄድኩኝና ስልኬን ሲም ካርዴን አወጣሁኝ። ቴክስት መግባት ጀመረ። ትንሽ ስልክ ላይ ነበረ ያዝኩት። ቴክስት የባንክ ነው የሚገባው እና ይህ ነገር ምንድን ነው ብዬ ባንክ ሄድኩኝ እና በዚሁም ወደ ፖሊስ ጣቢያ ልመጣ ነበረ። ባንክ ስሄድ አረ እንደዚህ ብር እየወጣ ነው ምናምን አሉኝ። ወደ ፖሊስ ጣቢያ መጣሁ። ከፖሊስ ጣቢያ ወደ ባንክ ሄጄ ያለውን ነገር ቼክ ስናደርግ ብሩን እንዳለ ሌሊት ትራንስፈር አድርገው ጨርሰው ጠዋት 50,000 ብር አድርገው አውጥተውታል። 250,000 ብር ነው 253,000 ብር ነው እና እሱን እንዳለ ወጪ አድርገውታል። በቦሌ ክፍለ ከተማ ፖሊስ መምሪያ የሰፈራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ዋና ሳጅን ኢማም መሐመድ የግል ተበዳይ ባቀረቡት አቤቱታ መሰረት ከባንክ ቤት ጋር በመቀናጀት በተደረገ ብርቱ ክትትል ተጠርጣሪው በቁጥጥር ስር ውሎ ገንዘቡ ለባለቤቱ እንዲመለስ መደረጉን ተናግረዋል። አባይ ባንክ ሰሚት ቅርንጫፍ በሚል ትራንስፈር ተደርጎ ስለነበረ የተጠርጣሪውን አካውንት ለሚኩራ ክፍለ ከተማ ሰሚት ቅርንጫፍ አባይ ባንክ እዛ አካባቢ ላይ ለባንኩ ደብዳቤ በመጻፍ ባንኩም በተጠርጣሪ አካውንት ገቢ እንደሆነና የተጠርጣሪውን ሙሉ አድራሻ ከሰጠን በኋላ ቤት ከለየን በኋላ ተጠርጣሪውን ያዝን። ስንይዘውም 250,000 ብር አካባቢ ትራንስፈር ተደርጎለት ስለነበረ እሱን በራሱ ፍላጎት ተጠርጣሪውም የመለሰና የንብረቱንም በኤግዚቢት ይዘን የምርመራ እያጣራን የምንገኝ መሆኑን ነው የምገልጸው። በሞባይል ባንኪንግ ቴክኖሎጂ አማካኝነት የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ የሚስጥር ቁጥሩን በድብቅ ከመያዝ ጎን ለጎን መሰል ወንጀሎች ሲፈጸሙ ለፖሊስ አሊያም ወደ ባንክ ቤት በመሄድ ማመልከት እንዳለበት ዋና ሳጅን ኢማም መሐመድና አቶ ቴዎድሮስ መልእክታቸውን አስተላልፈዋል። ወደ ባንክ ቤት ቶሎ እንደሄዱ ሞባይላቸው ቢጠፋቸው እንኳ አካውንት ቁጥሩን ማዘጋት እንዳለባቸው፣ ምክንያቱም እንደዚህ አይነት የመሰረቅ ቻንስ ሊኖራቸው ስለሚችል ይህንን በማድረግ የመተባበር ስራ ቢሰሩ ለቀጣይም ለህብረተሰቡ ግንዛቤ በቂ የሆነ ግንዛቤ ሊሰጥ ስለሚችል ጥንቃቄ መውሰድ ስላለበት በዚህንን ማድረግ ስላለባቸው ይህንን አሳስባለሁ። ስልካችን ባንካችን ሆኗል። እንደዚህ አይነት ነገር ቢገጥማቸው ከምንም በላይ ቶሎ ብለው ፖሊስ ጣቢያ ማመልከት ይኖርባቸዋል። ሁለተኛ በጣም ፈጥነው ወደ ባንካቸው ሄደው ማመልከት አለባቸው።